Subscribe Muzi Show. ውድ የሙዚየሚስት ሾቱ ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ እላችኋለሁ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ስለ ቪዲዮ ቅንብር ነው። አዲስ ዩቲዩብ ጀማሪ የሆናችሁ በጣም ጠቃሚ ነው። እንዴት አድርጋችሁ ሰዎችን ሳትለምኑ በራሳችሁ ቪዲዮአችሁን ክሬት እንደምታደርጉ ነው እና መጀመሪያ ፕሌይ ስቶር ላይ ሄዳችሁ ታወርዳላችሁ። እሱ ምን ይባላል? ኪኔማስተር ይባላል። ኪኔማስተር ይሄንን ዳውንሎድ ስታደርጉት ከዛም በኋላ ይሄንን እኔ ዳውንሎድ ስላደረግኩ ዳይሬክትሊ ወደ ስራው ነው የምገባው። ከዛ እንደዚህ ይመጣላችኋል ማለት ነው። ልክ እንደዚህ ይመጣላችሁ። እዚህ ጋር እንደዚህ ትመልሱታላችሁ። እዚህ ጋር መጣችሁ ክሬት ኒው የሚለው ትነካላችሁ። ከዛ እዚህ ጋር ይሄንን 16 በ9 ትመርጣላችሁ። ከዛ ኔክስት ትሉታላችሁ። ከዛ እንደዚህ ይመጣላችኋል። እዚህ ጋር ቪዲዮ ምረጡ ይላል። የሆነ ቪዲዮ ፈልጋችሁ የሆነ ቪዲዮ ትመርጣላችሁ ማለት ነው። አሁን ቪዲዮ ለመምረጥ ነው። እስኪ ለምሳሌ ዝም ብዬ ይሄን ቪዲዮ ለምረጥ። ከዛ ይሄው እንደዚህ መጥቶልኛል ማለት ነው። ቪዲዮ ሰጫውቶ እንደዚህ በቃ እንደዚህ ይመጣል። ከዛም መቁረጥ ብፈልግ አሁን ይሄን ቪዲዮ የማልፈልገውን ከውስጥ ማውጣቱ ብፈልግ እዚህ ጋር መሃል ላይ መቁረጥ ብፈልግ እንደዚህ እነካዋለሁ። ከዛ እዚህ ጋር እዚች ጋር የቀስት ምልክት የመቀስ ምልክት ያለችው እነካታለሁ። ከዛ መሃል ላይ ነው መቁረጥ የምፈልገው። እዚህ ጋር መጥቼ ይሄው መሃል ላይ እነካለሁ። ከዛ ይሄኛው ዲሊት ማድረግ ስለምፈልግ እዚች ጋር ዲሊት የምትለዋለች እሷ እነካታለሁ። ከዛ ዲሊት ሆኖልኛል ማለት ነው። አሁንም ብዙ ሰውና የማልፈልገው ቪዲዮ አለ። አሁንም እዚሁ ጋር ድጋሚ ቆርጠዋለሁ። ማለት ነው የምቆርጠው ዲሊት አደርጋለሁ። ከዛ ትንሽ ቪዲዮ ስለምፈልግ እናንተ ላሳያችሁ አሁንም ቆርጠዋለሁ። ወደ ግራ ነው የምቆርጠው። አሁን ወደ ግራ ሲቆርጥ ደግሞ ወደ ቀኝ ነው የምቆርጠው። ወደ ቀኝ ደግሞ እቺኛዋን ትነካላችሁ። ወደ ቀኝ ይቆረጣል ማለት ነው። ከዛ ይቀራኝ ይሄ ነው። አሁን ደግሞ ወደ አንደኛው መቁረጥ ብፈልግ የመቀስ ምልክቱን ነካለሁ። ከዛ እንደዚህ አሁን ትንሽ ቪዲዮ ነው የቀራኝ ማለት ነው። አሁን ይሄን ቪዲዮ ማሳነስ ብፈልግ እንደዚህ አድርጌ ደርዳሩን ይዤ ማሳነስ እችላለሁ ማለት ነው። ከዛ እንደዚህ ያረኩ ማሳነስ ትንሽ ማድረግ ይችላል። ከዛ አሁን የቀራኝ ነገር ብዙ ነገር ይቀራል። ያው እናንተም እየገባችሁ እንደዚህ እየፈለጋችሁ ማስተካከል ያለባችሁን እዚህ ጋር ራሱ ይማራችኋል። እንደዚህ ማስተካከል ትችላላችሁ። ከዛ እዚህ ጋር በነገራችን ላይ ቪዲዮ መቅረጽ ትችላላችሁ። ቪዲዮ መቅረጽ ብትፈልጉ እዚች ጋር ትነካላችሁ። መሃል ላይ ስትነኩት ካሜራ ይቀርጻል ማለት ነው። የኛው አፕ እኔ አሁን እኛውን የተቀረጸ ቪዲዮ ነው የማሳያችሁ። ላይር የምትለውን ትነኩላችሁ። ከዛ ጽሁፍ መጻፍ ብፈልግ አሁን ቴክስት የምትል እዚህ ጋር አለች። እሷን ነካታለሁ። ከዛ የራሴን ስም የፈለጋችሁትን መጻፍ ትችላላችሁ። እኔ አሁን የራሴን ፔጅ ስም ነው ጽፎ ዘመሲ ሾው የሚል እንደዚህ ብዬ ኦኬ እለዋለሁ። ልክ ኦኬ ሲለው እንደዚህ መጥቶልኛል። እንደዚህ መጣ። ማሳደግ ብፈልግ እንደዚህ እያደረግኩ ማሳደግ እችላለሁ። ማሳነስ ከፈለኩ ደግሞ እንደዚህ ቀስቱን እያዛችሁ ከዛ ይሄን ጽሁፍ አሁን እንዴት ነው ማሳመር የምችለው? መጀመሪያ እዚህ ጋር ገብቼ እዚህ ጋር እነካለሁ። የምትፈልጉትም ያማራችሁን ደስ ያላችሁን ከዚህ ውስጥ መምረጥ ትችላላችሁ። ደስ ያለኝ የመጨረሻው ነው። እሱን መረጥኩ። ከዛ ኔክስት ትነካላችሁ። ከዛ ይሄው ትልቁ ነው መጥቷል ማለት ነው። አኒሜሽኖች ማድረግ ከፈለጋችሁ ደግሞ ከዚህ ውስጥ ብዙ ነገር አለ። እዚህ ጋር የቴክስቱን አንደር ራይት መስመርም ከፈለጋችሁ ወደዚህ መስመር ትችላላችሁ። ወደ ጎን ወደ ግራ ማድረግ ትችላላችሁ። ከዛ ደግሞ አኒሜሽን ከፈለጋችሁ እዚህ ጋር ፌድ አለ፣ ፖፕ አለ፣ ስላይድ ራይት፣ ስላይድ ሌፍት የሚለው አለ። እናንተ ከዚህ ውስጥ አንዱን ምረጡ። ደስ ያላችሁ አማራችሁ ነው። ግን ምንም ማድረግ አልፈለኩም ለአሁኑ እንደዚህ ለእናንተ ራሳችሁ ስለሆነ ከለር መቀየር ብትፈልጉ ደግሞ እዚህ ጋር ትነካለች። ከዛ እዚህ ጋር መጣችሁ የሆነ ከለር እኔ ቀይ ብመርጥ አሁን ኦኬ እለዋለሁ። ይሄው ቀይ ሆኖልኛል ማለት ነው። ቀይ ሆኖልኛል። አሁን ደግሞ እዚህ ጋር ሻዶ ማድረግ ብፈልግ ወይ ደግሞ ባክግራውንድ ብፈልግ
እዚህ ጋር ባክግራውንድ ማድረግ ከፈለኩ እንደዚህ መጥቼ እቺን ታበራላችሁ። ከዛን እዚህ ጋር ከለር ትመርጣላችሁ። ለምሳሌ ይሄኛውን ባደርግ ይሄው እንደዚህ ተደርጎ መጣ። እንደዚህ ማሰነስ ትችላላችሁ። እንደዚህ አይነን ደግሞ ጽሁፉን እስከ መጨረሻው ቪዲዮ መጨረሻ ማድረግ ከፈለጋችሁ እንደዚህ እዚህ ጋር ትይዙና ትጎታላችሁ መጨረሻው ላይ እስኪሆን ድረስ ነው። ያው ከቪዲዮ እኩል እስኪሆንላችሁ ልትስባላችሁ ማለት ነው። ልክ ስትስቡት እንደዚህ ይሆንላችኋል። ከዛን ደግሞ ፎቶ እዚህ ጋር ፎቶ መጨመር ብፈልግ አሁን ይሄንን እዚህ ጋር እኔ በትንሽ እየላድርገውና ቦታ እንዲሆን ከዛን እናንተ አሁን ለምሳሌ ፎቶ ማድረግ ብትፈልጉ እዚህ ጋር ትመጣላችሁ። ላይ የምትተካላችሁ እዚህ ጋር ሚዲያ የሚል አለ። ልክ ይሄን ስትነኩ እዚህ ጋር ያስመርጣችኋል። እኔ አሁን የሆነ ፎቶ መርጬ አድርግበታለሁ። የሆነ ፎቶ ዝም ብዬ ልመረጠውና ለምሳሌ አሁን የኢትዮጵያ ባንዲራ ማድረግ ብፈልግ እንደዚህ ይመጣልኛል ማለት ነው። እዚህ ጋር በትንሹ አድርጋችሁ እንደዚህ ማድረግ ትችላላችሁ። በትልቁ እንደዚህ ማድረግ ትችላላችሁ። በጎን በራይት በሌፍት ማድረግ ትችላላችሁ። ከዛን እዚህ ጋር ይሄንን ላሳንሰው። እዚህ ጋር አኒሜሽንም ኦቨር አኒሜሽን ምናምን ማድረግ ከፈለጋችሁ እናንተ እዚህ ጋር እንደዚህ እየመረጣችሁ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። እንደዚህ መደብዘዝ ትችላላችሁ። እንዳይታይ ከፈለጋችሁ እንደዚህ ማደብዘዝ ትችላላችሁ። እንደዚህ እንትን ማለት ትችላላችሁ። ወደሚታይ ደግሞ እንደዚህ ወደ ኋላ ማለት ትችላላችሁ ማለት ነው። ይሄኛውም እንደዛው ደመቅ እንዲላችሁ ከፈለጋችሁ ከዛ እዚህ ጋር ደግሞ ከለር እንድትመርጡ ነው የምጠይቃችሁ። ለምሳሌ ይሄንን በመርጥ እዚህ ጋር እንደዛው የሆነ መሸፈን ስትፈልጉት ያን ነገር እንደዛ ይጠይቃችኋል። ይሄው ከለሩ እንደዚህ ትመርጣላችሁ። ማጥፋት ከፈለጋችሁ እንዳይታይ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። እንደዚህ ኦኬ ትሉታላችሁ። ከዛም በኋላ አሁን ይሄን ለምሳሌ እዚህ ጋር እናካልና ከዛን ወደታች ሄደን መምረጥ ትችላላችሁ የፈለጋችሁትን። አሁን እዚህ ጋር ውስጥ የፈለጋችሁትን እናንተ እንደዚህ እያደረጋችሁ የከለር ፊልተር እንደዚህ የቪዲዮን ከለር መቀየር ከፈለጋችሁ ለምሳሌ በዚህ ማድረግ ብትፈልጉት ይሄው ተቆርጧል ማለት ነው። በዚህ እንደዚህ እያላችሁ ደግሞ በዚህኛው ከለርም ከፈለጋችሁ እናንተ እንደምትፈልጉት ማድረግ ትችላላችሁ። እዚህ ውስጥ ብዙ ነገሮች አሉ እና ደግሞ እዚህ ውስጥ አሁን ለምሳሌ ይሄን ቪዲዮ እንደዚህ መሃል ላይ ልቁረጠውና ከአንዱ ቪዲዮ ወደ ሌላ ቪዲዮ ማሳለፍ ስትፈልጉ እዚህ መሃል ላይ ተናኩና የሆነ በሚያምር ዲዛይን እንዲያልፍ ከፈለጋችሁ ጂ3ዲ ትራንዚሽን የምትለው በጣም አሪፍ ነች። እንዴት እንደምትሆን አሳያችኋለሁ። የመጀመሪያውን ትነካላችሁ። ከዛም በኋላ ልክ ቪዲዮ ሲያልፍ ታዩታላችሁ እንዴት እንደሚያምር እንደዚህ ማሳለፍ ትችላላችሁ ማለት ነው። ሌላም ደግሞ አለ። ሌላም በምትፈልጉት አይነት ማሳለፍ ትችላላችሁ። እዚህ ጋር እንደዚህ ካላችሁ ደግሞ እዚህ ጋር እዩት እንዴት እንደሚቀይር። እንደዚህ እዚህ ጋር ቼክ እያደረጋችሁ እዚህ ጋር እየነካችሁ እዚህ ጋር ደግሞ እንዴት እንደሚቀይር ቼክ እያደረጋችሁ ማለት ትችላላችሁ። ይሄን ስትነኩት ደግሞ እንዴት እንደሚቀይር እያያችሁ ማለት ነው። እስቲም የምለው አለ። ይሄንን ለምሳሌ እንደዚህ ይፈልግ እዚህ ጋር ያሳያችኋል ማለት ነው እንዴት እንደሚያሳልፍ። ምንም ማድረግ ካልፈለጋችሁ ደግሞ እናንተ ትሉታላችሁ። እዚህ ጋር ደግሞ ክላሲክ ትራንስሌሽን የሚል አለ። ይሄን ስትነኩት ደግሞ ይሄው እንደዚህ እየሆነ ይመጣላችኋል ማለት ነው። ይሄን ስትቀይሩት ደግሞ እንደዚህ እራሱ ይቀያየርላችኋል እና እንደዛ ታደርጋላችሁ። ሌላው ደግሞ የራሳችሁን አዲዮ መጨመር ከገለሪ ውስጥ አዲዮ መጨመር ስትፈልጉት ደግሞ እዚህ ጋር አዲዮ የምትላለች እሷን ትነካላችሁ። ልክ እሷን ስትነኩት እዚህ ጋር ተመጡና ሶንግ የምትላለች እሷን ትነካላችሁ። ከዛን እዚህ ጋር የራሳችሁን ዘፈን ያመጣላችኋል። ልክ እዚህ ጋር እናንተ የምትፈልጉት አሁን ለምሳሌ የሆነ ደስ ያላችሁን እዚህ ጋር እያዳመጣችሁ እነዚህ እስኪ ለምሳሌ ይሄንን ልምረጥ። ከዛን እዚህ ጋር ፕላስ የምትለውን ትነካላችሁ።
ፕላስ ስትነኩ ገብቷል ማለት ነው። ይሄ እንደዚህ እዚህ ጋር እንደዚህ ማዳመጥ ትችላላችሁ ማለት ነው። እያዳመጣችሁ መቀየር ትችላላችሁ። ያኛው ከስር ስላለ ነው፣ እሱን ማጥፋት ትችላላችሁ። ሪከርድ ድጋሚ ማጥፋት ከፈለጋችሁ ዲሌት የሚላለ እዚህ ጋር ሪከርድ የሚላለ እዚህ ጋር ነክታችሁ ኦኬ ትሉታላችሁ። ወዛ ስታር ስትሉት መቅረጽ ትችላላችሁ ማለት ነው። ሌላው ደግሞ የቀረ ነገር ቢኖር እዚህ ጋር ፎቶ መጨመር ሳይቻችኋለሁ፣ አዲዮ መጨመር፣ ሌላም ቪዲዮ መጨመር ከፈለጋችሁ መጨረሻ ላይ መታችሁ እዚህ ጋር እንደዚህ እየመረጣችሁ መጨመር ትችላላችሁ። ስቲከር ማድረግ ከፈለጋችሁ ደግሞ እዚህ ጋር ተነኩና ስቲከር የምትላለች እዚህ ጋር እንደዚህ እዚህ ጋር የላብ ምልክት፣ የለቅሶ ምልክት፣ ብዙ ነገሮች አሉ። ለምሳሌ ይሄን ብጨምር እነዚህ መሰደግ ትችላላችሁ፣ መሰነስ ትችላላችሁ። እዚህ ወደ ጎን ወደ ግራ የፈለጋችሁበት ቦታ ትችላላችሁ። የሆነ ነገር መሸፈን የምትፈልጉ እንደዚህ አድርጋችሁ ማሳለፍ ትችላላችሁ ማለት ነው። ሌላ ያላየነው ነገር እዚህ ውስጥ ካሜራ ይቀርጻል። የኛው እኔ ያው የራሴን ቪዲዮ ነው የሰራሁት። እዚህ ጋር ደግሞ ኢፌክት የምላለ እዚህ ጋር እንደዚህ የሰውዬ እንዳይታይ ብትፈልጉ እንደዚህ መደበቅ ትችላላችሁ ማለት ነው። እንደዚህ ፊቱ እንዳይታይ ከፈለጋችሁ እዚህ ጋር ኢፌክት ማድረግ ትችላላችሁ እስከምትፈልጉት ድረስ ማለት ነው። የሆነ ሰው መደበቅ ብትፈልጉ እንደዚህ እስከዚህ ድረስ ቆጣችሁ የሰውዬ እስከሚጫወት ድረስ ድምጽ ልቀንስና አሳያችሁ። ኮፒራይት ስለሚሆን ነው። ይኸው እዚህ ውስጥ ብዙም አይታይም ማለት ነው። እዚህን እንደዚህ ትቆጣላችሁ እንዳይታይ ብትፈልጉ ማለት ነው። ይሄ ሰውዬ ላይ እንደዚህ አድርጋችሁ መደበቅ ትችላላችሁ። አሁን እዚህ ጋር ስናጫውት ሰውየው ብዙ አይታይም ማለት ነው። እዚህ መደበቅ ትችላላችሁ ማለት ነው። እሱ ላይ እንደዚህ መደበቅ ትችላላችሁ። ሌላ የቀረ ነገር እዚህ ጋር እንደዚህ እየፈለጋችሁ እናንተ የምትፈልጉትን ነገር መምረጥና ማስገባት ትችላላችሁ ማለት ነው። በጣም ቀላል ነው ሁሉም ነገር። የሆነ ነገር ደግሞ ዲሌት ማድረግ ስትፈልጉ ደግሞ እዚህ ጋር ትነኩና ዲሌት ማድረግ የምትፈልጉትን ነገር ትነኩታላችሁ። እንዲህ ስትነኩ ለምሳሌ እቺን ስቲከር ማጥፋት ብፈልግ እሷን ስቲከር አናካታለሁ። ከዛ እዚህ ጋር መታችሁ ዲሌት የሚላለ እሷን ትነካላችሁ። እሷን ስትነኩ ዲሌት ይሆናል ማለት ነው። ሌላው ደግሞ ለምሳሌ ድንገት የሆነ ነገር ቢጠፋባችሁ አንዱ ብላችሁ ወደ ኋላ መመለስ ብትፈልጉ የጠፋችሁ ነገር እንዲመለስላችሁ እዚህ ጋር ትመጡና ወደ ኋላ ያለውን ታጠፋላችሁ ማለት ነው። ትመልሳላችሁ። ወደ ኋላ መመለስ ስትፈልጉ እንደዚህ፣ ወደፊት ደግሞ እንደዚህ እያላችሁ መመለስን ማጥፋት ትችላላችሁ ማለት ነው። ከዛ ወደ መጨረሻ ብትሄዱና ወደ ፊት ለፊት መመለስ ብትፈልጉ ወይ እንደዚህ ማድረግ ብትፈልጉ እንደዚህ ማስቀር ትችላላችሁ ማለት ነው። ከዛም በኋላ ሴፍ ነው የምታደርጉት። ሴፍ የምታደርጉት ደግሞ እዚች ጋር ያለችዋን በነገራችን ላይ ያልጨረስነው ብዙ ነገር ይቀራል። ያው ሰዓት ስለሌለም ነው እንዳይሰለቻችሁ። እዚህ ከመታችሁ እናንተ የፈለጋችሁትን ማስተካከል ትችላላችሁ። በጣም ብዙ ነገር አለው። ራሱ ይመራችኋል፣ ብዙ አይከብድም። እዚህ ጋር ትመጡና ሴፍ የምትለዋል እቺን ወደ ቀስት ወደ ላይ ያለውን ትነካላችሁ። ከዛን እዚህ ጋር ይሄንን እንዲህ ተመርጡና በ750 7 ካያል አድርጎ ከዛን እዚህ ጋር ሴፍ ቪዲዮ የሚለውን ትነካላችሁ። ከዛን ስኪፕ ትሉታላችሁ። ይሄው ሴቭ እያደረገ ነው። የዛሬ ትምህርታችን ይሄንን ይመስላል። ያልገባችሁ ነገር ካለ ኮሜንት ላይ መጠየቅ ትችላላችሁ። ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።